كتنت جمرو بزوفانو يال سلام يمينور يكبره كنيغا رايالو اكزيابر تلقنو مسجانا ومبزو قبايو يبلت اني ناسي كتنت جمرو كتنت جمرو بزوفانو يال سلام يمينور يكبره كتنت جمرو بزوفانو يال سلام يمينور يكبره كنيغا رايال اكزيابر مسجانا وبزو كتنت جمرو بزوفانو يال سلام يمينور يكبر ارقدن عيونك كنيغا رايال اكزيابر مسجانا شواتن انتانا جيتا يمسا اكزيابر علي اكزيابر هير علي كنيغا رايال يسوس ساتن كنو زاري عمسكنو تيلن يتولدن ننجيت اكزيابر عالي اكزيابر عالي عالي كني يسوس وجم عبدو وجم عبدو سننسا شكر فترة سيجي عالسمام يم سماو مانتر كمان عياس بومي
Polarization horizontal. And hum hulligzi yemin lekkachun adadis programochin didersu prophet deresalaqaw hezbar anointing tv channel yemilon subscribe yadirgu
የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የአኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ